إنه مقويا بمقوياتين نقوياتو የበረሃ ገነቷ ጉልበተኛ መሪ ያሁኗ ሳውዲ አረቢያ እንደማንኛውም በማደግ ላይ እንዳለ ሀገር ባለፋ ገደም የምትጠቀስ ሀገር አይደለችም የምትጠይቅ ሳይሆን የምትጠየቅ የምትሰማ ብቻ ሳይሆን የምትሰማ ከሃያላን ሀገሮች ጋር ተካሻ ለተካሻ የምትለካካ እና አሜሪካንን ደጅ የምትጠና ሳይሆን ደጅ የሚጠኗት ሀገር ሆናለች የሀገሪቱ መሪዎች እንደሚሉት ከሆነማ ከአምስት ዓመታት በኋላ የዓለም ኢኮኖሚ ማዕከል የቀጠናው ተጽዕኖ ፈጣሪ መሆኗ ሳይታለም የተፈታ ነው ሀገሪቱን በለውጥ ጎዳና እየመራሁ የዓለም አይኖች መስህብ አደርጋታለሁ የሚለው የንጉሥ ሳልማን መንግሥት እቅዱንም ውጥኑንም ይፋ አድርጓል ሳውዲ አረቢያ የነገሥታቶቿ ዝርያ የሆኑት ልዑላን የሚያልቧት ሳይሆን የሕዝቦቿ ገነት አደርጋታለሁ ብሎ የተነሳው ንጉሣዊው መንግሥት እስካሁን ማኅበራዊና ምጣኔ ሀብታዊ የማሻሻያ እርምጃዎች ወስዷል በእርግጥ ለስሙ የንጉሥ ሳልማን መንግሥት ይባላል እንጂ መንግሥትን አክለው መንግሥትን ወክለው የንጉሣዊ መንግሥቱን በአፍላ ጉልበታቸው የሚያሽከረክሩት አልጋ ወራሹ ናቸው ሳውዲ አረቢያና ሕዝቦቿ በመዳፋቸው ውስጥ የገቡላቸው የዓለም መሪዎች ያነጋግሩን ስልክ የሚጎርፍላቸው የሀገር ውስጡን ፖለቲካ እንዳሻቸው የሚገለባብጡት አልጋ ወራሹ መሐመድ ቢን ሳልማን ናቸው ለስሙ አልጋ ወራሽ ይባሉ እንጂ ንጉሥ አክል ናቸው ሁሉም ነገር የሚመራው በእርሳቸው ነው ንጉሥ ሳልማን እንግዳ ሲቀበሉ ወይም በዓል ሲያከብሩ ከመታየታቸው ውጪ የመንግሥቱን ሥራ ሲያከናውኑ አይታዩም። መሐመድ ሳልማን አልጋ ወራሽ ናቸው። ንጉሡ አባታቸው ሁሉንም ነገር እንደ ፍጥርጥርህ አድርገው ብለው ለልጃቸው ለቀውላቸዋል። ጠቅላይ ሚኒስትርም ናቸው። የጸጥታ ተቋማት ኃላፊ ናቸው። የታላቁ የነዳጅ ማምረቻ ድርጅት ዋና ሥራ አስፈጻሚ ናቸው። የንጉሣዊ ምክር ቤቱም ዋና ጸሐፊ ናቸው። የፋይናንስና የልማት ዋና ጸሐፊ ሥራ አስፈጻሚ ናቸው። የጸጥታ ተቋሙም የምጣኔ ሀብት መስኩም በመዳፋቸው ውስጥ ነው። ስለዚህ የሳውዲ አረቢያ መንግሥት አልጋ ወራሽ መሐመድ ቢን ሳልማንን መምሰሉ የሚጠበቅ ነው። እርሳቸውም በአባታቸው ጥግ ለዚያች የሀብት ረሕመት ለፈሰሰላት ሀገር የመሪነት ደረጃ ከበቁ ጀምሮ ሕዝቡን አንቀሳቅሰው ፈጣን የማኅበራዊ እድገት ለማስገኘት ሥራ ጀምረዋል። ሳውዲ አረቢያ እንደ ፈረንጆቹ የዘመን ቀመር በ2030 ዓመተ ምህረት መሆን ያለባትን አቅደውም እየተንቀሳቀሱ ነው። ተዝቆ ያላለቀ ሀብቷ ከሆነው የነዳጅ ምርት ጥገኝነት ተላቃ የዓለም የቱሪዝምና የቴክኖሎጂ ማዕከል እንድትሆን ያላቸውን ፍላጎት ለመተግበር ሩጫ ላይ ናቸው። አልጋ ወራሽ መሐመድ ቢን ሳልማን ወደ ስልጣን ርካብ ሲቆናጠጡ ደጋፊዎቻቸውን ለማብዛት በዚያች ሀገር ይሞከራል ተብሎ የማይታሰብ የለውጥ እርምጃዎች ወስደዋል። በሳውዲ አረቢያ የሴቶች መብት ከሌሎች የሙስሊም ሀገሮች በጠበቀ ስርዓት ተጽዕኖ ስር ወድቆ ኖሯል። ምንም ያህል የተረፈ ሀብት ቢኖራቸው የነገሥታቱ ሚስቶችና ልጆቻቸውም ቢሆኑ ሴቶች መኪና ማሽከርከር ይከለከላሉ። ከባላቸው ወይም ከወንድ የሥጋ ዘመዳቸው ጋር ካልሆነ በስተቀር ገበያ እንኳን አይሄዱም። ከዓይናቸው በቀር የማይሸፍኑት ሰውነት አልነበራቸውም። ይህን ቢያደርጉ በሃይማኖት ዘቦች ተይዘው መታሰር አይቀርላቸውም። በመሐመድ ሳልማን የለውጥ ፕሮግራም ሴቶች መኪና ማሽከርከር ተፈቀደላቸው። ወደ ፈለጉት ለመሄድ የወንድ ተከታይ አያስፈልጋችሁም ተባሉ። ሙሉ በሙሉ የሚሸፍናቸውን ልብስ መልበስ የግድ አይደለም ተባሉ። ታላቅ ደስታ ያስከተለ ለውጥ ነበር። ይህ ብዙ የሳውዲ አረቢያ ሴቶች ሲሟገቱለት ሲታሰሩበትና ሲፈቱበት የነበረ የመብት ጥያቄ መመለሱ በዚያች ሀገር ብቻ ሳይሆን ዓለም አቀፍ ዝናም አተረፈላቸው። በዚህ አላቆሙ። በሳውዲ አረቢያ እንደ ሰማይ ሩቅ የነበሩትን ፊልምና ቲያትር መዝናኛዎች ሥራ እንዲጀምሩ መፍቀዳቸው ብቻ ሳይሆን በመላ ሀገሪቱ ከ300 በላይ ቲያትሮችን እንደሚገነቡ ቃል መግባታቸው
አስደናቂ ነበር። ደጋፊያቸው በረከተ። የሳውዲ ወጣቶች በምዕራባውያኑ ሙዚቃ ጭምር ዳንኪራ ለመርገጥ ስለቻሉ ተደሰቱባቸው። እስከዚያ ድረስ ካዩአቸው ነገስታትና ልዑላን የተለየ አስተሳሰብ ያለው የዘመኑ ሰው መጣልን እያሉ አጨበጨቡላቸው። እርሳቸውም የህዝቡን ቋንቋ እየተናገሩ የህዝቡን ጥያቄ እንደሚመልሱ ቃል እየገቡ ህዝባቸውን አማለሉት። በሚኒስትርነቱና በልዑልነቱ ይህን ያደረገ አልጋወራሽ ቢሆንልንማ ስንት ጥቅም ባስገኘልን ነበር እያሉ ምሁራን ደገፏቸው። እንደ ካሾጌ ያሉ ታዋቂ ጋዜጠኞች ለሳውዲ ደህንነት የተላከ መድኃኒት እያሉ ጻፉላቸው። እርሳቸውም በኋላ ለማድረግ ያሰቡትን ወደ ኋላ ዘግይተው የህዝቡን ስሜት እየተከተሉ ስማቸውንና ዝናቸውን ተከሉ። መቆጣጠር የሚገባቸውን የጸጥታና የኢኮኖሚ ተቋሞች ቀስ በቀስ ተቆጣጠሯቸው። የዚያን ጊዜው አልጋ ወራሽ ልዑል ናይፍ ጭምር የህዝብ ድጋፍ ባላቸው በወጣቱ ልዑል መሐመድ ሳልማን ተዋጡ። አማላይ የእድገት ዕቅዳቸው፣ የለውጥ ጅማሯቸው የፈጠነ ዕውቅናና የተጋነነ ዝና አስገኘላቸው። ከዚያ በኋላ መሐመድ ሳልማን የሚያደርጉት ሁሉ ቅዱስ ተባለ። በእርግጥ እንቅስቃሴያቸውን የነቀፉ የሉም ማለት አይደለም። ቀዳሚ ተቃዋሚዎቻቸው በሺህ የሚቆጠሩት የሃይማኖት ጠባቂ የተባሉት ፖሊሶችና አክራሪ ሃይማኖተኞች ነበሩ። አንዳንዶች ባሕርያቸውን እናውቃለን የሚሉም የታመቀ የሥልጣን ፍላጎታቸውን እየጠቀሱ የዚህ ልዑል ነገር አላማረንም የሚሉ ነበሩ። ግን መልካም ጅማሬያቸው በቂ መመዘኛ ባደረገው በአብዛኛው የሳውዲ አረቢያ ሕዝብ ዘንድ የሚደመጡ አልነበሩም። አልጋ ወራሽ መሐመድ ቢን ሳልማን አልሳውድ አሁን 38 ዓመት ሆኗቸዋል። አልጋ ወራሽ የሆኑት በ33 ዓመታቸው ሲሆን በመንግሥት ሥራ ተሳታፊ መሆን የጀመሩት በሀያዎቹ አጋማሽ ዕድሜያቸው ጀምሮ ነው። ከአንድ ዓመት ወዲህ ደግሞ በልማዱ በንጉሡ ይያዝ የነበረውን የጠቅላይ ሚኒስትርነት ሥልጣን አባታቸው ያውልህ ብለው ሰጥተዋቸዋል። አልጋ ወራሽ መሐመድ የንጉሥ ሳልማን ቢን አብድል አዚዝ ከሦስተኛ ሚስታቸው ከወለዷቸው 7 ልጆች የመጀመሪያው ልጅ ናቸው። መሐመድ እንደ ብዙዎቹ ዘመዶቻቸው ልዑላን በውጭ ሀገር አልተማሩም። የሕግ የመጀመሪያ ድግሪያቸውን እስካገኙበት ጊዜ ድረስ የተማሩት እዚያው ሳውዲ አረቢያ ነው። የሕግ ድግሪያቸውን እንዳገኙ አባታቸውን በማማከር በካቢኔ ሥራዎች የሚሳተፉ ሆነዋል። አባታቸው የዚያን ጊዜው የሪያድ ገዥና ልዑል ሳልማን በእጅጉ የወዷቸውና የተማመኑባቸው እንደነበረም ተመስክሯል። ንግሥናውንም እንዳገኙ የመከላከያ ሚኒስትር አድርገው ሾሟቸው። አልጋ ወራሽነትንም ጠቅላይ ሚኒስትርንም እያከታተሉ አስረከቧቸው። ልዑል መሐመድ ሳልማን ገና አልጋ ወራሽ ሳይሆኑ የመንግሥት ሥራን የሚያንቀሳቀሱ ሆኑ። የተሰጣቸው የሕዝብ ድጋፍ በሀገር ውስጥ ፖለቲካቸው የተደላደሉ እንዲሆኑ ስላደረጋቸው በውጭው ዓለም ተጽዕኖ ፈጣሪ የሚሆኑበትን ትግል ማድረግ አስፈለጋቸው። የመካከለኛው ምስራቅ ፖለቲካ በሀብትም በቆዳ ስፋትም በሕዝብ ብዛትም የምትበልጠው ሳውዲ አረቢያ መምራት እንዳለባት አመኑ። በቀጠናው ጉልበታቸውን ያደደሩትንና ኢራንን ማሳረፍ፣ የመንንን ማስታገስ፣ ሳውዲ የምትለውን አንሰማም የሚሉትን እነ ኳታርን መቅጣት አማራቸው። የሕዝብ ድጋፋቸው ሳይደበዘዝና የእነ አሜሪካ ድጋፍ እንደጋለ የሚፈልጉትን ለማድረግም ተንቀሳቀሱ። መከላከያ ሚኒስትር ልዑል መሐመድ ሳልማን የሁቲ አማጽያንን ለመምታት ወደ የመን ዘመቱ። አልጋ ወራሽ ሳልማን የጀመሩት የለውጥ እርምጃን አከታትለው ለሚወስዷቸው እርምጃዎች ትክክል መሆናቸውን የሚያሳይ ቀብድ ሆነላቸው። በተደጋጋሚ እንደታየው በሀገሮች ዘንድ ለውጥ ሲካሄድ የሚነገረውና የሚደረገው ትክክል እየመሰለ የጋለ ድጋፍ መስጠት የተለመደ ነው። አዲሱን የለውጥ ፍሬ በመመኘት ብቻ ሊያስከትለው የሚችለውን ጉዳት ቀድሞ ለማሰብ ጊዜ ስለማይሰጠው በኋላ የማይጠገን ስብራት ይፈጠራል። አልጋ ወራሽ መሐመድ ሳልማንም በየመን ላይ ጦርነት እጀምራለሁ ሲሉ ያማከሩትም የተቃወማቸውም አልነበረም። ያን ጊዜ ብዙዎች ያልተቃወሟቸው ፈርተዋቸው ሳይሆን ወደዋቸው ነበር። ከዓመታት በኋላ የየመን ጦርነት ለሳውዲ ያስገኘው ጥቅም እንደሌለ ሲታወቅም አልተቃወሟቸውም። ያን ጊዜ ያልተቃወሟቸው ግን ፈርተዋቸው ነበር። ኢራንን የሚጠላው የሳውዲ ዜጋ ሁሉ ጎረቤታችን የመን ገብታ ማትቀልድብንም ብሎ መሐመድ የኛ አንበሳ እነዚያን የኢራን ተላላኪ ሁቲዎችን አጥፋልን እያሉ ጮኸውላቸዋል።
በታሪኩ ከውጭ ኃይል ጋር ጦርነት ገጥሞ የማያውቀውና መሳሪያውንም ሰውነቱንም ሲያደልብ የቆየው የሳውዲ መከላከያ ኃይልም በወርቅ ተንፋሽህ አንድ ጊዜ በለው በለንና መድረሻና ሳጣው ያለ ፎከረ። በኢራን ጥላቻ የታወሩትና አሜሪካም ከኋላ ሆነው አድርገው ነው አሏቸው። ያን ጊዜ በግፍ ስለሚረግፉት የየመን ህፃናትና ሽማግሌዎች ሲቪሎችም ማንንም ማሰብ አልፈለገም። አልጋውራሽ መሐመድ የሚመስሏቸውን የአረብ ሀገሮች አረብ ኤሚሬትስን እነ ሱዳንን እነ ግብጽን እነ ባህሪንን አስተባብረው ወታደራውዋተው የየመንን መንግስት ስልጣን የተቆጣጣረውን የሁቲን አማጺ ቡድን ለማስወገድ ሰራዊታቸውን ግፋ ብለው አስከተቱ። የመን ያለማቋረጥ ተደበደበች። በአውሮፕላንና በመድፍ ከተሞች ወደሙ። ቤተሰብ ተበተነ። ሲቪል አለቀ። ሙሽሮች ሳይቀር በሰርጋቸው ዕለት የአውሮፕላን ቦምብ ድብደባ ሰለባ ሆነው ሰውነታቸው ተበታተነ። ይሁንና ዕዳ ከፋዮቹ የመናውያን ሲቪሎች ሆኑ እንጂ የሁቱ ታጣቂዎች ከይዞታቸው አልተነቃነቁም። ሀያል ሆኖ ዘመናዊ የጦር መሳሪያ ታጥቆ የተነሳው የሳውዲ አረቢያ የመከላከያ ኃይልም ለውጥ ሊያመጣ የማይችል ሆነ። እንዲያውም ሁቲዎቹ የሳውዲ አረቢያ የደም ስር የሆነውን የነዳጅ ማምረቻ በመሬት ለመሬት ተምዘግዛጊ ሚሳኤል ለመደብደብ በመቻላቸው ጦርነቱ ከመጀመሩ በፊት ካላቸው ጥንካሬ በተሻለ አቋም ላይ መሆናቸውን አሳዩ። ለዘጠኝ ዓመታት የመን በደም ከጨቀየች በኋላ ጦርነቱ እንደማያዋጣ ተረድተው የየመንን ጉዳይ በንግግር የመጨረስን ጠቃሚነት የሚናገሩ ሆኑ። ያ ሁሉ ሕዝብ ካለቀ በኋላ ቀድመው ሊያደርጉት የሚችሉትን ንግግር እናደርግ ወደ ማለት አዘነበሉ። የየመን ጦርነት አልጋውራሹ እንዳሰቡት የአካባቢው ፖሊስ ለመሆን እንደማይችሉ አረጋገጠባቸው። በቀጠናው ተጽዕኖ ፈጣሪነታቸው በምጣኔ ሀብት ብቻ ሳይሆን በወታደራዊም ኃይል እንዲሆን ያላቸው ፍላጎትም ለጊዜው አልተሳካላቸውም። በቢሊየን የሚቆጠር ዶላር ከስክሰው ከአሜሪካ የሸመቷቸው የጦር መሳሪያዎች ለአሁኑ የልባቸውን አላደረሱላቸውም። በጥናት ያልታቀደ የባለሙያ አስተያየት ያልታከለበት ውጊያ ነው ይሉታል የሳውዲ አረቢያን የየመን ጥቃት። አልጋውራሽ መሐመድ ቢን ሳልማን አቅደዋቸው ከከሸፉባቸው እርምጃዎች ሌላው በኳታር ላይ ያስተባበሩት ከበባ ነው። ከበባው በጦር ኃይል ሳይሆን በሶስቱም አቅጣጫ ዙሪያ ከበባ አድርገው አንድ ነገር እንዳይገባላት፣ አንድም ነገር እንዳታስወጣ የማድረግ ዘመቻ ነበር። ኳታርና ሳውዲ አረቢያ መቃቃር ከጀመሩ ሰንብተዋል። በተለይም ከአረብ ስፕሪንግ ከሚባለው ዓመፅ ወዲህ ጸባቸው በአደባባይ ወጥቷል። ሳውዲ አረቢያ ብቻ ሳትሆን በምንም በምንም አንድ ነድ ምለው ከሚተባበሩት ባህሬን፣ አረብ ኤሚሬትስ ጭምር ከካታር ንጉሣዊ ቤተሰብ ጋር ተቃቅረዋል። የኳታር መሪዎች በሌሎች የአረብ ሀገሮች ነገሥታት ላይ የሚያቀርቡት ትችት፣ ከኢራን ጋር ያላቸው የጠበቀ ግንኙነት፣ በዱሃ መንግሥት የሚደገፈው የአልጀዚራው የቴሌቪዥን ጣቢያ መቋቋም የጥላቻቸው ምክንያት ሆኗል። የአልጀዚራ ቴሌቪዥን በሳውዲ አረቢያ ነገሥታት ላይ የሀገሩ ተወላጆች የሚያቀርቡትን ነቀፋ ማሰማቱ ወጣቶቹን ለአመፅ ይቀሰቅሳል የሚል ስሜት ስላደረባቸው ኳታር እያሴረችብን ነው ብለው ተጣሏት። አሸባሪዎችን ትደግፋለች እያሉም ኮነኗት። ስለዚህ እነዚህንና በጠቅላላ 13 ጥያቄዎችን ካልመለሰች በረሃብ እናንቃታለን ብለው ተነሱባት። በአንድ ጊዜ የዲፕሎማሲ የመጓጓዣና የንግድ ግንኙነታቸውን ሁሉ ቀጥ አደረጉት። ኳታር የባህር በሮቿ በአብዛኛው በሳውዲ አረቢያ፣ በባህሬንና በአረብ ኤሚሬትስ የሚዋሰን ስለሆነ የንግድ እንቅስቃሴዋን በከፍተኛ ደረጃ እንደሚንጠው የታመነ ነው። ምግብ ሳይቀር ከውጭ ለምታስገባው ኳታር ከፍተኛ ፈተና ሆነባት። ግን በኢራን በኩል ባላት የባህር በር እየተጠቀመች ከበባውን ተቋቋመችው። የአልጋውራሽ መሐመድ ቢን ሳልማንን የኳታርን የከበባ እርምጃ ቀድመው የደገፉት የአሜሪካው ፕሬዚዳንት ትራምፕ ነበሩ። በትዊተር ገጻቸው ከበባው የሽብርተኞች የፍጻሜ መጀመሪያ ነው አሉ። ፕሬዚዳንት ትራምፕ በጊዜው ያላስተዋሉት ኳታር የአሜሪካ ከፍተኛ የጦር ሰፈር ያለባት ሀገር መሆኗን ነው። ይህ ማለት አሜሪካ ለራሷ ጥቅም ስትል በኳታር ችግር እንዲደርስ አትፈልግም ማለት ነው።
گن الگوراش محمدم پریزیدنت ترامپ من دست بود الهونم قطر به ایران بکول یه متفلگونی یاس که بچ نه یه متشد اچونی یاس هوت اچ که با باون مکوکوام بچه سای هون آشن نفچ کالگورو بیتو چو منورندم متشلم آرگاگر اچلاچو یه فلگوتن دال هونه کسی کاسی اچو قطرن کمات آنکر وچی یه فیدونه گرالم منورم سیر ردو انشام آگل بلو که با باون توبت الگوراش سلمان لکبابیو هاگروش کدامی تصنوف تاری نتاشو لما آرگاگر اوسردوت یه قطر تکات کشف باچو برگ تدم دمن نه تجواب بدو. الگوراشو یا چیسم ریتاچو یک آنچو علهونم. سلزی باعث است ایاک اوچ بشک شکت هم نسات جمرو. کدومو یالت ایاک ایزو یالش چو دگافی و تیتو گذاشت مهونون سر داس تاتنگان نتاچون یه می نگر باچو بذار. سلزی الگوراش سلمان یعنی نیز بگورم برم تالم قطعتر یه می چلو بتر منگد. مدل عدل یه تشعله من رجعه یه تشعله اما راج عدل ربود مجمره بیتاش چون مسرات مجمره بیتاش چون مستمامن نبر باچو کنده چونم بهاگروست پولتیکالای اصار رفود یالگوراش محمد بن سلمان یه مکاکل نگو مسراک پولتیکات از انوفت آری مهانه چون لما ساید کفت سمو اچو مکروه چوست به لیبانوسو تقلای منیستر حریری لاییو سدو ترمیجا یتک اصلا چوال. یه لیبانوس منگست به پولیتیکام هونه به فایننس که سعود عربیه نگستات سفید گاف سیاگه نوروال. به لیبانوس یه تتناک کریمت اون هیزوالاهن یه متدگفون ایران نمله مگدادر یه سعود عربیه منگست لیبانوس منگست یه مایقوارد یه دگاف جون ایزرگال. یا مالت گن یه لیبانوس تقلای منیسترن لمشومم هونه لماسر ویم لماس کدر یه میبک امبت علو مالت عل نبرم. الگوراش محمد سلمان گن یه زیانی هل عقل لوایوت. تقلای منیسترون ساید حریرین یه من نگاگر و گده لنا نا علواتشو. حریری به سعودی معرفی اچو سیدرسو یه سعودی عربیه دهن نت سراتن وچ تقبلو اچو سلکات چون نت کو اجات چون بسن سلطا سروت اندان دزگا باوچن دمیلوت کونم بطفیم تمتوال به ماگستو تقلای منیستر حریری لگوبنگیت به رو بطریاد خونو للیبانوس خزبات چو سلطان اچون ملک اک اچون به سعودی تلیویجن بکول نگروت لسلطان اچو ملک اک مکنیاتی هون اچوم ایران به لیبانوس تیوست گدائیت الکایی گباچ علا سرام بلانگاله چه میل نبر گن الگوراش محمد انداس بود یه تقلای منیسترو سلطان ملک اک بفک عدات چونو تبلو یه میتامن الهونم کن نکاتیاو یتک آوموق است ودر ساختو زوره. ارندیت تدرگو سلط آنی ملک امری وچ اگر در رسمه دیاس فلگوال. کندک آن بفیت سلط آن ملک اگر فلگو تیلی لوی هاگر مری لس را به دبت لیل هاگر خونو. اندیت سلط آن لک اکیلال. یه میلوت یاک وچی یتک اسک اسو. الگوراشو محمد سلمان اسگد دو آچوند هونه. الگوراشو به گلبتی آداری نه یه میلو مهون آچو یتک اسه. علما کفک گاتنی میشرو آدگنیا مری مهون آچو یت زرزره. تنگر باچو. یه مکاکل اینجا مسراک هاگر وچ نا یه لیبانوس و داجوچم درگیتون سیاچو آچوهوت و داجوچ آچو نامیرکا چمر سراچو نانو ورو باچو. سلزیخ حریری لکو و ده هاگر آچو سیمالسو آچو بالگوراشو گفیت ناسگد داجنه تلک اللو مالت آچوون تنگرو. مززو لراس آچو لمحمد بن سلمان ترف آچو نا علما گفچوهت اگا گالب باچو. گن الگوراش محمد سلمان یعنی تکتات تلو چوهد ست ایمیادر گوبت علما کفاوی من نگاگر اجندا از زگاشت اونو رال ادیسو اجندا یه حریرین افنا اسرسو الگوراش محمد سلمان به لیبانوس تقلای منیستر گتا یه چوه باچون هلو ست یسنگ بد یه سرا ترمجه چونه بر. به موسننا یه ترد ارواش چون لعولان تلالک امی بارو بال سلطانو چنانه گادیو چن که یه لوبت یه سواسوو به کت ترسر موالاش چو یه علم مگنانیا به زوحانن یه تکره تاکتا چا باند گزی لووتو. الگوراشو با باتا چو به نگو سلمان یه ریار گجنت گزی جمرو به سعود عربیه لعولانن نا بال سلطانو چاب تامم نگادیو چ یا اگر حافظی می‌بازد بزن نامه تکمی آچه می‌آد در کمهونا چونی او کار. آبادا چون نگو سلمان لول نای ریاری بزرگ زیگش بنا بر ربط کزه مسنج و چنی تاگلون دنبره ی نگران.
ከባንክ ብድር ወሰዱና ያልመለሱ ንጉሳዊ ቤተሰቦችን ጨምሮ ያስገድዱ ሲያስመልሱ ኖረዋል ይባላል ግን ብዙም ሊያስታግሱት አልቻሉ በሳውዲ አረቢያ ሀብት መብዛትና የቁጥጥሩ መላላት የሀገሪቱ ገንዘብ ተዘረፈ ከመባልበት ደረጃ በላይ ማለፉን አልጋውራሽ መሐመድ ያውቃሉ ስለዚህ የህዝብ ሀብት ማስመለስ የለውጡ አንደኛው ግብ አደረጉት ቅዳቸውን በሚስጥር ሲያደራጁ ቆይተው በሙስና የተጠረጠረ ልዑልም ይሁን ሚኒስትር ከተጠያቂነት የሚያመልጥ እንደሌለ አረጋግጥላችኋለሁ ከሚለው መግለጫቸው በኋላ በውጭ ሀገር ያሉ ልዑላን ዘመዶቻቸውንና ታላላቅ ቱጃሮችን ወደ ሪያድ እንዲመጡ ጥሪ ያደረጉላቸው ነገሩን ያልጠረጠሩት በውጭም በሀገር ውስጥም ያሉት ባለሀብቶች ሲሰበሰቡ በሪያድ ወዳለው ወደ ታላቁ ሪትስ ካርልቶን ሆቴል ወስደው ከዚህ በኋላ እስረኞች ናችሁ አሏቸው የደህንነት ሰራተኞችና ፖሊሶችም እየተቀበሉ ስልካቸውን ነጠቋቸው የያዟቸውን ሰነዶች ወሰዱና በቅንጡ ሆቴል ለእያንዳንዳቸው ክፍል ሰጧቸው አጎታቸውን ልዑል አልዋሊድን ጨምሮ 40 ልዑላን የባህር ኃይል አዛዡን አድሚራል አብዱላህን ጨምሮ ሚኒስትሮች ሼህ መሐመድ አላሙዲንን ጨምሮ ታላላቅ ባለሀብቶች በተቀላላው 200 የሚሆኑ ሀብት ተርፎ ፈሶላቸዋል በወርቅ ፍራሽ ላይ ይደንሳሉ እየተባሉ የሚነገርላቸውን ዜጎቻቸውን በአንድ ሆቴል አፈጓቸው በሩ በማይዘጋ የሆቴሉ ክፍል ብቻ እንዲወሰኑ ግን ከስልክና ከኢንተርኔት አገልግሎት ውጪ ሙሉ የሆቴል አገልግሎት እንዲያገኙ ታዘዘላቸው በሙስና ገንዘብ በማጭበርበር ወንጀልም መጠርጠራቸው ተነገራቸው አልጋውራሽ መሐመድ ሳልማን እነዚያን ባለሀብቶች ሲያስሩ ግባቸው በስልጣናቸው ተተግነው ወይም ተመሳጥረው የዘረፉትን 100 ቢሊዮን ዶላር እንዲመልሱ ነበር በሰነድ የተረጋገጠባቸውን ገንዘብ ከመለሱም ወደ ቀድሞውን ኑሯቸው ለመመለስ እንደሚፈቀድላቸው ተነግሯቸዋል ምርመራ ተጀመረባቸው በተቀናጣ ሆቴል ታሰሩ ይባል እንጂ ያለ የሌላቸውን እስኪናገሩ ድረስ ክፉኛ ተመርምረዋል ብዙዎቹ ተገርፈዋል ይባላል ከዚያ ሁሉ ምቾት ወርደው እንኳንስ ጠይቀው ምን ይፈልጉ ይሆን ተብሎ የሚታሰብላቸው ወርቅ የሚረግጡ ወርቅ የሚጨብጡ ሀብታሞች እንቅልፋቸውን እንኳን እንዳያገኙት ታስረው ሌሊቱን እንዲያሳልፉ ተደርገዋል ይባላል በድብደባው 17ቱ ሆስፒታል ገብተዋል አንዱ ሞቷል ተብሏል በርግጥ መንግስት ማንንም እንዳልደበደበ የሞተውም በልብ ድካም መሆኑን በይፋ ተናግሯል ቤተሰቦቹ ግን የሞተው በድብደባው መሆኑን ደጋግመው ገልጸዋል እንደ ጉዳያቸው ጥልቀትና ስፋት ከሁለት ወራት በላይ በዚያ ሆቴል ሲመረመሩ ቆዩ ታሳሪዎቹ የፋይናንስ ኃላፊዎቻቸውን ጠርተው ንብረታቸውን እንዲያሳዩና ወደ ሳውዲ ባንክም ተመላሽ እንዲያደርጉ ተገደዱ በመጨረሻም በውጭ ሀገር ያስቀመጡትን ገንዘብ የመለሱት ተለቀቁ ግን ከሀገር እንዳይወጡ ተከለከሉ ሌሎች ወደ አልሄሮህን ቤት ተዛወሩ አንዳንድ የውጭ ባንኮች በተጽዕኖ እንጂ በፈቃዳቸው አላዘዙንም ካሉት በስተቀር ሌሎቹ ገንዘቡን ተመላሽ አድርገዋል ይባላል አጎታቸው ልዑል አልዋሊድ ከ83 ቀን እስራት በኋላ ተፈቱ የተፈቱት 6 ቢሊዮን ዶላር መልሰው ነው የሚል ዘገባ ወጥቷል ብዙዎችን ያስገረመው ከስር የተለቀቁት ሁሉ ባልጋወራሹ ላይ ነቀፌታ ሲያሰሙ አለመሰማታቸው ነው ሁሉም ሆዲፍ ጀውባዮች ሆኑ መታሰራቸውን እንጂ ከዚያ በኋላ እንዴት እንደተመረመሩ እንዴት እንደተለቀቁ መናገር አይፈልጉም ባልጋወራሹም ላይ አንዳች ነቀፋ ቃል አያሰሙም ምን ብለው እንደለቀቋቸውም አይታወቅም አጎታቸውን ልዑል ዋሌድን የፍሮንት ላይን አዘጋጁ ማርቲን ከተፈቱ በኋላ አግኝቷቸው ለወንድማቸው ልጅ ያላቸውን ስሜት ምን እንደሆነ ጠይቋቸው ነበር ካልጋወራሹ ጋር አሉ ልዑል ዋሊድ ካልጋወራሹ ጋር አሁን ያለው ግንኙነት ጠንካራ ነው ሊገርምህ ይችላል ጠንካራ ብቻ ሳይሆን ከቀድሞው የበለጠ ነው ይቅርታ ማድረግ ብቻ ሳይሆን የሆነውን ሁሉ ረስቼዋለሁ ወደ ኋላ ጥየዋለሁ ነበር ያሉት የታሰሩት ባለሀብቶች ገንዘቡን ከመለሳችሁ እንደ ቀድሞው ኑሯችሁ ትመለሳላችሁ ቢባሉም ቃሉ እንዳልተከበረላቸው ነው የሚነገረው ብዙዎች ከወራት እስር በኋላ ሲፈቱ ከሚኖሩበት አካባቢ እንዳይወጡ ታዘዋል በእጃቸው ላይ በማንኛውም ሰዓት ሲተኙ ጭምር የማያወልቁት የኤሌክትሪክ አምባር ተገጥሞላቸዋል
የጃምባሩ እያንዳንዱን እንቅስቃሴያቸው ለሚከታተሏቸው አካላት ያስተላልፋል። በዚህና በሌሎችም የጥበቃ ዘዴዎች ከተፈቀደላቸው እንቅስቃሴ ውጪ እንዳይሆኑ በጥብቅ ይቆጣጠሯቸዋል። የነዚያ ታላላቅ ልዑላንና ሀብታሞች መታሰር አንዳንዶቹ እንደገመቱት አልጋወራሽ ሳልማን በማንም ላይ ምንም ማድረግ እንደማይችሉ ያቀዱትን ለመፈጸም ከፊታቸው ማንም ሊያግዳቸው እንደማይችል አረጋግጦላቸዋል። ከዚያ ወዲህ እኩል ነን ብለው ኮቲያቸው ሊለካኩ የሚፈልጉ ንጉሳዊ ቤተሰብ አባላት እንዳያስቡትና እንዲሸማቀቁ አድርጓቸዋል። ዘይ ሳውዲ ሹማምንትና ቱጃሮች ንብረታቸው በአለም ዙሪያ የተዘራ ኢንቨስትመንታቸውም ከአፍሪካ እስከ አውሮፓ እስከ እስያና አውስትራሊያ ድረስ የተዘረጋ ስለነበረ መታሰራቸው ዓለምን የሚያንጫጫ ወሬ ሆነ። መካከለኛውና ዝቅተኛው የሳውዲ አረቢያ ህዝብም አልጋወራሹን ደግፎ አጨበጨበላቸው። ምንጊዜም ህዝብ የዘረፉህን ይዘናቸዋል የረሱህን አረሳናቸውም የሚል መግለጫ ያነቃቃዋል። ነገሩን ለመመርመርም ሳይጨነቅ ድጋፉን ይሰጣል። የለውጡ አንደኛው በጎ ገጽ አድርጎ አበጃላቸው አበረታታቸው። በርግጥ ያን ጊዜም ያልጋወራሹ አላማ የሀገሪቱን ሀብት ለመጠበቅ ሳይሆን ከፊቱ ያሉትንና ያግዱኛል ያላቸውን ለማስወገድ የሚቀናቀኑትንም ለመጥረግ ብሎ ነው ያሏሉ። አልጋወራሽ መሐመድ ለስልጣን የሚንሰፈሰፍ ስለሆነ ሁሉንም ነገር ለመጠቅለል አስቦ የወሰደው አደገኛ እርምጃ ነው ከሚሉት ውስጥ አንደኛው የቀድሞ ወዳጃቸው በኋላ በርሳቸው ተዛስ ተገደለ የተባለው ጋዜጠኛ ካሾጊ ነው። መሐመድ ሳልማን ወደ ስልጣን ሲመጡ ለሳውዲ አረቢያ ደህንነት የተላኩ መድኃኒት ብሎ የጻፈላቸው ካሾጊ በኋላኛው አስተያየቱ ተለውጦ ነበር። በጋዜጣ ላይ ባሰፈረውም ጽሑፍ ያልጋወራሽ ውቅድ የማንንም ሀብት ተቆጣጥሮ ስልጣኑን የማይደፈርና የማይጠየቅ ለማድረግ ስልጣኑ ሁሉ በሱ እጅ መሆኑን ለማሳየት ካለው ፍላጎት ያደረገው ነው ብሎ ጽፏል። እነዚያን ታላላቅ ሰዎች በገንዘባቸው ብቻ ሳይሆን በህዝብ ፊት እንዲዋረዱ አድርጎ ቅስማቸው ለመስበር ነው ተብሏል። ምንም እንኳ የታሳሪዎቹ ኢንቨስትመንት በዓለም ዙሪያ ቢሆንም መታሰራቸውን ተቃውሞ አልጋወራሹን ለመኮነን የፈለገ መንግሥት አልታየም። እንዲያውም ፕሬዝዳንት ትራምፕ ደግ አድርገሃል የሚል አይነት መልእክት ነበር ያስተላለፉላቸው። ትራምፕ በትዊተር ገጻቸው ከነዚህ ሰዎች አንዳንዶቹ ሀገራቸውን ሲያልቡ የነበሩ ናቸው ሲሉ ለወዳጃቸው ለአልጋወራሽ ሳልማን ድጋፋቸውን ሰጥተዋል። አባታቸው ለስሙ ንጉሥ ይባሉ እንጂ ሥራውን ሁሉ የሚሰሩት ሳውዲ አረቢያንም የሚመሩት ባየሩም በየብሷም በባህሯም የሚያዙበት እሳቸው እንደሆኑ ጠቁሚያቸዋለሁ። በመካከለኛው ምስራቅ ፖለቲካ ተጽዕኖ አሳዳሪ ለመሆን ያላቸውን የጋለ ፍላጎት ለማሳካት በየመን ላይ ጦርነት መክፈታቸውን፣ ኳታርን ማስከበባቸውን፣ የሊባኖስ ጠቅላይ ሚኒስትርን ማገታቸውን፣ ውጤቱ ግን እንዳሰቡት ሳይሆንላቸው መቅረቱንም አስታውሻቸዋለሁ። በሀገር ውስጥም በሙስና ተበላሽተዋል ያሏቸውን ልዑላን ዘመዶቻቸውንና ሀብታም ነጋዴዎችን አስረው ከመቶ ቢሊዮን ዶላር በላይ ለማስመለስ መስራታቸውን ነግሬያችኋለሁ። ዛሬ ደግሞ ከጎረቤቶቻቸው ጦርነት መለስ የሀገራቸውን ፖለቲካና አስተዳደር እንዴት እየመሩ እንደሆነ ልነግራችሁ ነው። እንደማስበው አዲሱ አውሮፓ የሚሆነው መካከለኛው ምስራቅ ነው። የሳውዲ አረቢያ ንጉሳዊ መንግስት ከአምስት ዓመታት በኋላ ፈጽሞ የተለየች ትሆናለች። ባህሪን፣ ኩዌት ከነ ልዩነታችን ኳታር ጭምር በመጪው አምስት ዓመት ፈጽሞ የተለዩ ይሆናሉ። አረብ ኤሚሬትስ፣ ኦማን፣ ሊባኖን፣ ጆርዳን፣ ኢራቅ እድሉ አላቸው። በአምስቱ ዓመታት እቅዳችንን ካሳካን በርካታ ሀገሮች ይከተሉናል። እናም በመጪዎቹ 30 ዓመታት ዓለም አቀፍ መነሳሳቱ በመካከለኛው ምስራቅ ይሆናል። ይህ የሳውዲ ጦርነት ነው። በግሌ የምወስደው የኔ ጦርነት ነው። እናም መካከለኛው ምስራቅ የዓለም ግንባር ቀደም ቀጠና መሆኑን ሳላይ መሞት አልፈልግም። ደግሞም ይህ ግብ እንደሚሳካ 100% እርግጠኛ ነኝ። ያልጋወራሹ ትልቁ ፕሮጀክት በሰሜን ምዕራብ የሚገነባው ታላቁ የከተማ ፕሮጀክት ነው።
يكتما غنباتاو بروجيكت كزيا بفيت بزيخ هاگر تايتوال يمماي بالاينت اندهون تاقدوال 10,000 سكوير مايل سيشفنال كتما سايهون اوراج جاياهل يشفنال مالتنا غبسن اسرائيلن جوردانن يواسنال يا بروجيكت اسكا 700 بيليون دولار اندمي فاجم تغمطوال كهامت بوهالا تسرطو سيطناقك لزتن ميليون هزوش كنتو منوريه هونال تبلونا يتحسبو بزيا كتما كارتيفيشال دسيت جمرو منم يليلو نقراي نورم يعلم توريستوشن يميسيب بعالم يميقنو مزرانيا وشن يكاتته ويمي بلت عندهونو يميسرعو يالغوراش محمد كنداج قبي وده توريزم قبي متلالف يواننو ماسا يو بروجيكتنو تبلو تامنو بطال بزيا قزوف بروجيكت لايقين نواري وچو كفتن ياقرري تادرو باچوال بزيا اكبابي نورو ينبرو قوساوش كبوتاتشو اندي نسوسي قددو باقي كاسال تسدنن بلو كفونيا مرالو የምን ኖርበትም ሳይዘጋጅልን ተገፋን ብለው ቅሬታቸውን በይፋስም ተዋል በዚያ የሚኖሩት የጎሳ አባላት በልማቱ ተጠቃሚ ሳይሆኑ በመቅረታቸው ተቃውሟቸውን ሲያሰሙ ከመንግስት ጋር ተፋጠጡ ማንኛውም ግንባታ ለኗሪው እንኳን ልማቱ መጣልን ብሎ በደስታ እንዲቀበለው ተሳታፊም ሆኖ እንዲከታተል ከመአድረግ ይልቅ ፕሮጀክቱ ለምን መጣብን ብሎ እንዲያማርር ስለአደረገው በቀጥታና በማህበራዊ ድረገጾች ተቃውሟቸውን አሰሙ ሚሄጃ ሳይዘጋጅልንም አንለቅም ያሉት ታስረዋል ሁለት የሚሆኑትም ተገድለዋል ታልጋውራሽ መሐመድ ሳልማን ታላቅ ግንባታ በማድረጋቸው የወደፊቱንም በመገመት የሚያመሰግኗቸው ብዙ ናቸው ያከባቢው ነው አርጎች ደግሞ ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር FM 102.1 የዩቲዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን እናመሰግናለን።